አንድ ሰው ጮሆ ቅባት ይበልስቲ ዛሬ ስለ ቅባት ነው የምናገረው ጊዜ እንደምናገር እንዲላለው ቅባት ማለት የእግዚአብሔር ቅባት ማለት የእግዚአብሔር መንፈስ መገለጫ ወይም ራሱ የእግዚአብሔር መንፈስ ማለት ቅባት ብዬ በሚጠራባቸው ቦታዎች በጠቅላላ የእግዚአብሔር ቅባት ማለት የእግዚአብሔር መንፈስ ማለት ቅባት ስላችሁ ከሆነ ቦታ የሚመጣ ዘይት ወይም ደግሞ ሆነ ፍትላችን ላይ የምናረገው ዘይት ካሰባችሁ በጣም ሩቅናችሁ ወይም እንደሌሎች ሃይማኖቶች ናችሁ ያለሁት ቅባት ስም በመጀመሪያ ሱፐርናቹራል ተፈጥሮ በላይ የሆነ መለኮታዊ የሆነውን የእግዚአብሔር ኃይል እየተናገረ ቅባት ስም የእግዚአብሔር መንፈስ እያልኩ ነው። ቅባት ስም የእግዚአብሔር ኃይል መገለጫ መንገድ እያልኩ ነው። ቅባት ማለት መንፈስ ቅዱስ ማለት ነው። ሁለተኛ ደግሞ ፈውስ መቀበያ ማርቆስ ምዕራፍ 6 ቁጥር 13 ላይ እንደዚህ ይላል። ማርቆስ ምዕራፍ 6 ቁጥር 13 ላይ ድውዮችንም ዘይት እየቀቡ ፈወሱአቸው። እኛ ያልነው ጨርቅ ስሙኝ፣ ጨርቅ ይፈውሳል አላልን? በጨርቁ ላይ የሚጠራው የእግዚአብሔር ቅባት ሰው ይፈውሳል ነው ያልነው። ውሃ ይፈውሳል አላልን? ውሃው ላይ የሚጠራው የእግዚአብሔር ቅባት ይፈውሳል ያ ጨው ይፈውሳል አላል? ጨው ላይ የሚመጣው የእግዚአብሔር ቅባት መራራ ነገርን ከቤት ያጠፋል ያ ይህ የእግዚአብሔር ቃል እግዚአብሔር በጨው ሲሰራ አይተናል። ያንድ ሰው ሳይሆን የምድር የኢያሪኮ ከተማ ነች። ኢያሪኮ ከተማ ነች እንደው ካንዳንድ ከኢትዮጵያ ካሉ ከተማዎች ሰፊ ከተማ ነች። ለጃ ይቻታል ኢያሪኮ ከተማ። ኢያሪኮ ከተማ ህዝብ አላት ሰው አላት። ግን የሚገርመው ነገር በቃ ምድሪቱ መልካም ውሃው ግን መራራ ነች። በቃ ውሃው አይመችም ነበር። ያንድ ሰው ቤት ሳይሆን የምድር ችግር የተፈታው በጨው ነው። ጨውንም የፈወሰው የእግዚአብሔር መንፈስ ዳይሬክት አድርጎት ነቢዩ ኤልሳ የእግዚአብሔርን ቅባት ጨው ላይ ጠርቶ ነበርና ውሃው ላይ በእንስራ ጣለው። ከዛን ቀን ጀምሮ እስከ ዛሬ ድረስ እኔ የኢያሪኮን ውሃ ጠጣሁት፣ መራራ አይደለም። አሜን በሉ። እግዚአብሔር አምላክ በብሉይ ኪዳን ዘመን በዘይት ብዙ ነገሮችን አድርጓል። ዘይት የእግዚአብሔር መንፈስ ምሳሌ ሆኖ ዘይት በእግዚአብሔር ምሳሌ በእግዚአብሔር መንፈስ ምሳሌ ተደርጎ እግዚአብሔር ህዝቦች መካከል ብዙ ነገር ሲደረግ ሲያደርግ እናያለን። ለምሳሌ እስራኤል ውስጥ ያለ ንጉሥ ሁሉ የሚሾመው በዘይት ከፈሰሰበት። የሚገርመው ነገር ዳዊት አይንጋዴ የምትባል ሸለቆ አለ። አይንጋዴ ሸለቆ ትዝላችሁ እንደሆነ መጽሐፍ ቅዱስ የምታነቡ ሰዎች ወይም የምታውቁ ሰዎች አይንጋዴ ሳኦል ዳዊትን ባሳደደው ጊዜ የተደበቀበት ዋሻ ሸለቆ አይንጋዴ ሸለቆ። ዳዊት ግን ከአይንጋዴ ሸለቆ ሲወጣ ይዘው ቀቡት ይላል። ይቀቡት ግን በምንድን ነው የወይራ ዘይት አንዳንድ ቦታ ለምግብነት ይጠቀሙበት ይሆናል። ግን ሞስት ኦፍ ብዙ ጊዜ ግን ለምግብነት የምንጠቀምበት ይሆናል። እግዚአብሔር አምላክ ለመንፈስ ዓለም የሚለይ ቁስ አርጎታል። ለመንፈሳዊ ዓለምና አሰራር የሚለይ ቁስ አርጎታል፣ ወይም የሚለይ አንድ ነገር አድርጎታል። እግዚአብሔር አምላክ በብሉይ ኪዳን ዘመን በዘይት ብዙ ነገሮችን አድርጓል። ዘይት የእግዚአብሔር መንፈስ ምሳሌ ሆነ። ዘይት በእግዚአብሔር ምሳሌ በእግዚአብሔር መንፈስ ምሳሌ ተደርጎ እግዚአብሔር ህዝቦች መካከል ብዙ ነገር ሲደረግ ሲያደርግ እናያለን። ሶስት ጊዜ ቀብተውታል ዳዊት። ከዛስ በጽዮን ላይ ንጉሥ እንዲሆን ቀብተውታል። ከዛስ በእስራኤል ሁሉ ላይ ንጉሥ እንዲሆን እንደገና ደግሞ ዘይት አፍሰው ቀብተውታል። የኦርዲኔሽን ወይም የሹመት ምሳሌ ሹመት መንፈሳዊ ዓለም ላይ ያለ ሹመት። ይኸውም ነቢይነት ሊሆን ይችላል፣ የላይነት ሊሆን ይችላል፣ ፓስተርነት ሊሆን ይችላል፣ ንግስና ሊሆን ይችላል። በመንፈስ ዓለም ዘይት አፍስሶ የተጸለየለት ሰው ሹመቱ ሰማይ ራይት ያደርግለታል። ሳውልን እግዚአብሔር ሲያገኘው በሳሙኤል አማካኝነት ለንግስና በእስራኤል ሁሉ ላይ ንጉሥ እንድትሆን ቀባው አለውና ዘይት በላዩ ላይ አፈሰሰ፣ ንግስናው ጸና። ከዛ በኋላ ሳውልን ብታዩ ማንም የሚጠሉት እያሉ ይሄ እንዴት ንጉሥ ይሆናል ብለው እያሉ፣ እሱ ግን እስራኤልን ሲመራ ነበረ። ለምን? እላዩ ላይ ከፈሰሰው ነበር። ለዚህ ነው እግዚአብሔር ቃል የሚናገረው ታመኑ ይላል። ታመኑ። አየህ፣ መታመንህ በእግዚአብሔር ኃይል ላይ መሆን አለበት። እርግጠኛ ትሆናለህ ያኔ። ለምን? ያለህበት ቦታ ሳይመች በምኞት እንድትቀራ አይፈልግም እግዚአብሔር። የገባ አሁን እንኳን የነገርኳችሁ እውነት የገባችሁ ሰዎች ያው እግዚአብሔር ምስክር ቁልፍ እጃችሁ ላይ መጥቷል። የምትገባበት መንገድ ገብቷል።
ትመጣና ቀባኝ ትላለህ። እግዚአብሔር ለምትፈልገው ነገር ይቀባሃል። እግዚአብሔር እንደዚህ ያለው ዳዊት አለው፣ በምድር ላይ ካሉ ታላላቅ ስሞች ተርታ ስምህን አደርጋለሁ አለ። የማንን? ያንተ። ዳዊት እግዚአብሔር አምላክ ሲናገረው ያኔ ማን ነበር ካልከኝ፣ ዳዊት እረኛ ነበር። እግዚአብሔር አምላክ ታዋቂ የሚያደርገው ቅባት ሲያመጣ ዳዊት ዙፋን ላይ ተቀምጦ አገኘ። አየህ፣ ዝም ብለህ የምትገባበት አይደለም፣ እግዚአብሔር አንስቶ የሚያስገባህ ነው። አንዳንድ ሰው እሰራለሁ በዚህ ገባ፣ አሁንም ግን ያው ነኝ ያው ነው የምትሆኑ። ታዲያ እኔ ግን ዛሬ ለአንድ ሰው ቅባት እናገራለሁ። ግድ የለም አንድ ሰው እንደዚህ ተሻግሮ ሲያልፍ አየው፣ ወደ ሆነ ሹመት ስትገባ አየው፣ ወደ ሆነ ክብር ስታልፍ አየው። እግዚአብሔር ስምህን በምድር ላይ ከፍ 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 ከፍ